ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምናላችሁ ዛሬም እንደተለመደው በአንድ ጠቃሚ ሀሳብ ተገናኝተናል በዛሬ ፕሮግራሜ በተለይ በተለይ ወንዶች ልታውቁት የሚገባ ሀሳብ የቀረብኩትኝ በወሲብ ግንኙነት ጊዜ ወንዶች አንድ ሴት ከናንተ ጋር በፈጸመችው ግንኙነት እጅግ በጣም አስደሳች እርካታን እንድታገኝና መቼም የማትረሳው ከፍተኛ የወሲብ ደስታን ከናንተ እንድታገኝ በግንኙነት ጊዜ ማድረግ ያለባችሁን መሰረታዊ የወሲብ ጥበቦች የምናይ ይሆናል በነገራችን ላይ በርካታ ሰዎች የወሲብ ግንኙነት የሚመስላቸው መኝታ ቤታቸው ገብተው አልጋቸው ላይ ከወጡ በኋላ ብቻ የሚታሰብ የሚፈጸም ነገር ይመስላቸዋል ይሄ እጅግ በጣም የተሳሳተ ሀሳብ ነው ዛሬ ወሲብ ከመጀመሪያው እስከ መጨረሻው እንዴት ይፈጸማል የሚለውን እናያለን በተለይ ደግሞ በትዳር ህይወት ውስጥ ያላችሁ በፍቅር ግንኙነት ውስጥ ያላችሁ ከሆናችሁ ወሲብን ለምሳሌ ማታ የምትፈጽሙ ከሆነ ከጠዋት ጀምሮ ስታደርጉ መዋል ያለባችሁ ነገር አለም ማታ ላይ የምታገኙት እርካታ በዛ ነው የሚወሰነው እንጂ ሙሉ ቀን ተዘጋግታችሁ ሙሉ ቀን ወሲብን ሳታስቡ ውላችሁ ልክ ማታ ወይ አልጋችሁ ላይ ስትወጡ መኝታ ክፍላችሁ ስትገቡ ስትገናኙ ብቻ ወሲብን የምታስቡ ከሆነ የምታገኙት እርካታ በዛው ልክ የቀነሰ ነው የሚሆነው ስለዚህ አንደኛ ነገር ወንዶች ሴቷን ከፍተኛ እርካታ ውስጥ ለመክተት አሁንም የምነግራችሁን የወሲብ ጥበብ መከተል ይኖርባችኋል ሴቶችም ደግሞ በተመሳሳይ ግንኙነት ላይ የምታገኙትን እርካታ ለመጨመር ወንዱ ባንቺ ደስ ስተኛ እንዲሆንና ለመሳሰሉት ለወሲብ የተጣጣመ ጊዜ እንዲኖራችሁ የሚረዱ መሰረታዊ የወሲብ ጥበቦችን እናያለን ወሲብ ከጠዋት እስከ ማታ እንዴት ቢደረግ ነው መጨረሻ ላይ አስደሳች እርካታን ማግኘት የምንችለው የሚለውን እና ያለን ቆዩ ለቻናሌ አዲስ የሆናችሁ ዶክተር ዮናስ ነኝ ቻናሌን ሰብስክራይብ በማድረግ ቤተሰብ ሆኑ ይሄ ጠቃሚና አስተማሪ ሀሳብን በርካቶች ጋር እንዲደርስና እንዲማሩበት ይህን ቪዲዮ ላይክ እያደረጋችሁ ሼር እያደረጋችሁ እንድታጋሯቸው በክብር እየጠየኩኝ በቀጥታ ወደ ዝርዝር ሀሳቡ ልግባ በመጀመሪያ ምነግራችሁ ለምሳሌ የወሲብ ግንኙነትን ማታ የምትፈጽሙ ከሆነ ከጠዋት ጀምሮ ምን ማድረግ አለባችሁ የሚለውን ስንመለከት ለምሳሌ ቀን ላይ የተለያዩ የፍቅር ቴክስቶችን እየተላላካችሁ እየተደዋወላችሁ ሙሉ ቀን ወሲብን ስታስቡ መዋል መቻል ይኖርባቸዋል ማታ ላይ በተለይ እዚህ ጋር ማወቅ ያለባችሁ ወንዶች ሴቷን ቀድማችሁ በአይምሮና በአካል ማዘጋጀት ካልቻላችሁ በኋላ ግንኙነት ላይ የምታገኘው እርካታ በጣም የቀነሰ ይሆናል ልክ ሙሉ ቀን ተዘጋግታችሁ በኝታ ቤታችሁ ስትገቡ ብቻ ወሲብን የምታስቡ ከሆነ ያቺ ሴት ሙሉ ቀን በህሊነዋ ወሲብን ሳታስብ ከዋለች ምንም አይነት የአይምሮም የአካልም ዝግጁነት ሳታደርግ ቀጥታ ወደ ግንኙነት ከገባችሁ በጣም የቀነሰ የወሲብ ደስታን እንድታገኝ ያደርጋታል ነገር ግን በተቃራኒው ለምሳሌ ወንዶች ቀን ስራ ላይ ሆናችሁ ደውላችሁ ሊሆን ይችላል በቴክስት ሊሆን ይችላል ምን ያህል እንደምትወዷት ምን ያህል እንደናፈቀቻችሁ እስክታገኟት ድረስ እንደጓጓችሁ ከእሷ ጋር የምታሳልፉት ጊዜ ምን ያህል አስደሳች እንደሆነ እንደዚህ አይነት ነገርን ለሴቷ ብትነግሯት ያቺ ሴትም በተቃራኒው እናንተን እስክታገኝ በጣም ትጓጓለች ከእናንተ ጋር የምታሳልፈው ጊዜ እስኪደርስ ድረስ በጣም ይናፍቃታል እናንተን ስታስብ ትውላለች ሁለታችሁም አብራችሁ ተገናኝታችሁ የምታሳልፉትን የወሲብ ጊዜ ስታስቡ ብትሉ ማታ ላይ ስትገናኙ የምታደርጉት የወሲብ ግንኙነት በጣም በደስታ የተሞላ እንዲሆን ያደርጋል ይሄ ነገር አንደኛ ወንዶች ለሴቷ እንዲስት ሴቷን የማዘጋጀት ስራ ነው የምትሰሩት ወንዶችም ደግሞ የደስታ ሆርሞን ሰውነታችሁ ላይ በከፍተኛ ሁኔታ እንዲመነጭ ያደርጋል አሁን አንድ ወንድ ሙሉ ቀን ስለ ወሲብ ሲያስብ ከፍቅረኛው ከትዳር አጋሩ ጋር ስለሚያደርግ የግንኙነት ጊዜ ስለሚያገኘው ደስታ እያሰበ ሲውል ሰውነቱ ላይ የደስታ ሆርሞን በከፍተኛ ሁኔታ ይመነጫል ይሄ ደግሞ ጠቀሜታው ምንድን ነው ማታ ግንኙነት ላይ ምንም አይነት ጭንቀት ስለማይኖርበት ቶሎ የመጨረስ ችግርን ይቀርፋል ብልቱ ቶሎ እንዳይደክም ያደርገዋል ግንኙነት ላይ የተሻለ ተሳትፎ እንዲያደርግ አስተዋጽኦ ያደርግለታል ስለዚህ በተቻላቸው አቅም በተለይ በትዳር ህይወት ውስጥ ያላችሁ ሙሉ ቀን በስራ ተለያይታችሁ የምትሉ ከሆነ ዝም ብላችሁ ተረሳስታችሁ ላችሁ ማታ ስትገናኙ መኝታ ክፍላችሁ ስትገቡ ግንኙነትን ማሰብ ሳይሆን ሙሉ ቀን ወይ ቴክስት እየተላላካችሁ የሆነ ሰዓት ላይ ወይ ረፍት ስታገኙ ተደዋውላችሁ ባገኛችሁት አጋጣሚ ፍቅራችሁን እየተገላለጻችሁ ብትሉ የተሻለ የወሲብ ጊዜን ለማሳለፍ ይረዳችኋል ከዛ በኋላ ደግሞ ሁለተኛው መሰረታዊ ጠቃሚ ሀሳብ ምንድን ነው እንደዚህ ኳላችሁ ማታ ስትገናኙ ሁለታችሁ መኝታ ክፍላችሁ ገብታችሁ የወሲብ ጊዜን የፍቅር ጊዜን ከማሳለፋችሁ በፊት ንጽህናችሁን በተገቢው መንገድ መጠበቅ ይኖርባቸዋል እንግዲህ ንጽህና በደንብ ሻወራችሁን መውሰድ ጥርሳችሁን መቦረሽ እንዲሁም ደግሞ ለተቃራኒ ጾታችሁ ማራኪ ነው የምትሉትን ሽቶ ሊሆን ይችላል የተለያዩ ሳቢ መልካም ጠረን የሚያመጣላችሁን ነገር መጠቀም ይሆናል ይህ እንግዲህ በተቃራኒ ጾታችሁ ላይ የምታሳድሩት ጥሩ የሆነ መልካም ነገር ነው ወደ እናንተ እንዲሳ በሚያደርግ በተቃራኒው ደግሞ ንጽህናችሁን ሳትጠብቁ ጥርሳችሁን ሳትወርሹ ሰውነታችሁን በተገቢው መንገድ ሳታጸዱ ስትቀርቡ ተቃራኒ ጾታችሁ ከእናንተ ጋር ግንኙነት የማድረግ ፍላጎቱ በጣም እንዲደክም ነው የሚያደርገው ስለዚህ ንጽህና በጣም ወሳኝ ነገር እንደሆነ ማወቅ አለባችሁ ልክ ከስራችሁ ስትገቡ ቤታችሁ ስትገቡ ሻወራችሁን መውሰድ ጥርሳችሁን መቦረሽ ወደ መኔታ ክፍላችሁ ከመግባታችሁ በፊት ማድረግ ያለባችሁን የንጽህና ነገሮች ወንዶችም ሴቶችም ሁለታችሁም በተገቢው መንገድ ንጹህ ናችሁ መቅረብ ይኖርባችኋል ከዛ በኋላ ደግሞ ክፍላችሁን በጣም ሮማንቲክ ማድረግ ይሄ በተለይ ሴቷን ለወሲብ ለማነሳሳት በጣም መሰረታዊ ነገር ነው ለምሳሌ የክፍላችሁ ላይት በጣም ፈዘዝ ያለ ቢሆን ለስላሳ ሙዚቃዎችን ብትከፍቱ እንደውም ብትችሉ ሻማ ብታበሩ መብራቱ ጠፍቶ የተወሰኑ ሻማዎች ጥግ ጥግ አብረታችሁ ለስለስ ያለ ሙዚቃ ብትከፍቱ ይሄ ቤቱን በጣም ሮማንቲክ እንዲሆንና የወሲብ ጊዜያችሁ ሰከን ብሎ በጣም በእርጋታ በመናበብ የምትፈጽሙት አስደሳች ጊዜ እንዲሆንላችሁ ያደርጋል ስለዚህ የእናንተ ንጽህና መጠበቅ እንዲሁም ደግሞ ቤቱን በጣም ሮማንቲክ ማድረግ ወሳኝ ነገር ነው ከዛ በኋላ የምትገቡት ወደ ወሲብ ግንኙነቱ ነው እንግዲህ የወሲብ ግንኙነት ስንል በሶስት ከፍለን ነው የምናየው መጀመሪያ ከወሲብ በፊት ያለው ጊዜ አለ ወሲቡ ላይ ና ከወሲብ በኋላ ብለን በሶስት ከፍለ እናየዋለን ለምሳሌ ከወሲብ በፊት የምንለው በቅድመ ወሲብ ሰዓት ላይ የምታደርጓቸው ነገሮች ናቸው እዚህ ጋር መተሻሸት መሳሳም ብዙ ጊዜ ወንዶች ሴቷን ለገንኙነት የምታዘጋጁበት ወቅት ነው እንግዲህ የሴቷ ብልት እስኪረጥብ ና ለወሲብ ዝግጁ እስኪሆን ድረስ ሴቷን ከንፈሯን እየሳማችሁ ማሳጅ እያደረጋችሁ የተለያዩ የሰውነት ስስ ብልት ቦታዎቿን እየነካችሁ የሴቷ ብልት እስኪረጥብ ድረስ ሴቷን ለግንኙነት ማዘጋጀት መቻል ይኖርባቸዋል እዚህ ላይ ምርጥ ስራ የምትሰሩ ከሆነ ወንዶች ገና ብልታቸውን ራሱ ሳትጠቀሙ ሴቷን በተደጋጋሚ ልታረኳት ልታስጨርሷት ትችላላችሁ በእርጋታ እየሳማችሁ የተለያዩ የሰውነት ክፍሎቿን ከከንፈሯ ጀምራችሁ እስከ ቂንጥሯ ድረስ በተደጋጋሚ በእርጋታ እየነካችሁ ሴቷን የማዘጋጀትና የማርካት ስራ ትሰራላችሁ ከዛ ወደ ወሲቡ ግንኙነቱ ስትገቡ በመጀመሪያ ብልቷ በበቂ ሁኔታ መርጠቡንና ለግንኙነት ዝግጁ መሆኗን ማረጋገጥ ይኖርባቸኋል ከዛ በጣም በቀስታ ግንኙነቱን መጀመር ብልታችሁን አስገብታችሁ በፍጥነት ግንኙነቱን ማድረግ ሳይሆን ቅስ እያላችሁ በእርጋታ ግንኙነቱን መጀመር ይኖርባቸዋል እዚህ ጋር ፖዚሽኖችን ስትቀያይሩ አንዳንድ ጥንቃቄዎችን ማድረግ ለምሳሌ ሴቶች ከላይ ሆናችሁ ግንኙነቱን የምታደረጉ ከሆነ ግንኙነቱን በፍጥነትና ባህል ማድረግ የለባችሁም ባህል ከፍ ዝቅ በምትሉ ጊዜ የወንዱ ብልት ሊታጠፍ ይችላል የጅማት መበጠስ ሊገጥመው ይችላል ይሄ ታዲያ ግንኙነት ላይ ብልት ያለመቆም ችግር ሊያመጣበት ይችላል ስለዚህ ሴቶች ከላይ ስትሆኑ በጣም በእርጋታ ቀስ እያላችሁ ግንኙነትን ማድረግ ወንዶች ደግሞ ዶጊ ስታይል ወይም የፍንድድ የምንለው የሴ ፖዚሽንን የምትጠቀሙ ከሆነ በተለይ ብልታችሁ ትልቅ ከሆነ ወንዶቹ በጣም በእርጋታና በመናበብ ግንኙነቱ ልታረጉ ይገባል ብልታችሁ ትልቅ ከሆነ የሴቷ ብልት በዚህ ፖዚሽን በጣም ወደ ውጭ ወጣይ ማለት ና የመጥበብ ሂደቱ ከፍተኛ ስለሆነ እስከ ማህፀኗ በመግባት የማህፀን መገልበጥ ችግር ሊያመጣ ይችላል ልትደማ ትችላለች የተለያዩ ችግሮች ሊያጋጥማት ይችላል ስለዚህ የፍንድድ ወይንም ዶጊ ስታይል የምንለው ፖዚሽንን ወንዶች ስትጠቀሙ ይሄንንም በእርካታ የሴቷን ስሜት እያዳመጣችሁ ብታደርጉ መልካም ነው ሶስተኛ ወይ የመጨረሻ ፌዝ የምንለው ደግሞ የእርካታ ፌዝ ነው እንግዲህ ይሄንን ነገር ሁሉ ስታደርጉ ከመጣችሁ ሴቷ እጅግ በጣም ከፍተኛ እርካታ ገብታ ትጨርሳለች ሴቶች እንግዲህ ወደ መጨረሻ ሲጨርሱ ወይንም ሲረጩ የሚያሳዩት የተለያየ ባህሪ ከሴት ሴት ይለያያል አንዳንድ ሴት በጣም ሰውነቷ እየተንቀጠቀጠ የምትጨርሳለች አንዳንዶች ደግሞ የሰውነት መወጣጠር በጣም ሰውነታቸው እየተወጣጠረ የልብ ምታቸው እየጨመረ ትንፋሻቸው በጣም እየጨመረ የሚጨርሱ አሉ ይሄ ከሴት ይለያያል እንዲሁም ደግሞ አንዳንድ ጊዜ ምንም ወንዶች ካልተሰማችሁ መጠየቅ ግንኙነቱን እንቀጥል ወይንስ እየጨረሽነው ነው ወይ ይበቃናል ወይንስ እንቀጥል ብላችሁ በግልጽነት መነጋገር ይኖርባቸዋል በነገራችን ላይ ግልጸኝነት በጣም ያስፈልጋል ግንኙነት ላይ እየተናበባችሁ ሴቷ እየተመቻት ነው ወይ ምንድን ነው ያልፈለገችው ነገር አለ ወይ ነገር አለ ወይ ግንኙነቱ እንዴት ቢሆን ጥሩ ነው ይሄንን ነገር እየተነጋገራችሁ የምትፈልጉትን የወሲ ፖዚሽን የምትፈልጉትን አደራረግ እየተናበባችሁ ማድረግ እንግዲህ እነዚህን ሂደቶች ከተከተላችሁ ወንዶች ሴቷን በቀላሉ አስደሳች እርካታ ውስጥ መክተት ትችላላችሁ እናንተም ደግሞ የምትፈልጉትን ሲሮሴ ከትዳር ከተዳር ከፍቅር አጋራችሁ ጋር በተገቢው መንገድ ማጣጣም ትችላላችሁ ማለት ነው ሁላችሁም በትዳር በፍቅር ህይወት ውስጥ ስትኖሩ ይሄንን የወሲብ አደራረግ ጥበብ በመከተል እርካታችሁን መጨመርና በወሲብ ህይወታችሁ መጣጣም ትችላላችሁ ዶክተር ዮናስ ነበር ከይን ሀሳብ ላይክ እና ሼር እያደርጋችሁ ለሌሎችም አጋሯቸው ለቤት የአዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑ የዛሬን በዚሁ አበቃው በቀጣይ ቀን ሌላ ጠቃሚና አስተማሪ ሀሳብ ላችሁ የምንገናኝ ይሆናል እስከዛው በያላችሁበት መልካም ጊዜ